ሰማያዊ ፓርቲም በሀገሪቱ ትልቅ ሀገራዊ አማራጭ የፖለቲካ ኃይል ለመፍጠር ኮሚቴ አዋቅሮ እየሰራ መሆኑን አስታወቀም። ፓርቲው በኢትዮጵያ ፖለቲካ ሚና ሊኖረው ይገባል ለሚሉ ሁሉም እንዲሳተፉ ጥሪውን አስተላልፏል። የሰማያዊ ፓርቲ ሊቀመንበር አቶ የሸዋስ አሰፋም ከኢህአዴግ ጋር ለመፎካከርና በህዝብ ይሁንታን ለማግኘት ኮሚቴው ትልቅ ሀገራዊ አማራጭ የፖለቲካ ኃይልን ለማሰባሰብ እየሰራ ስለመሆኑ ተናግረዋል። እንግዲህ አሁን የኢትዮጵያን ፖለቲካ የሚመጥን የተቃውሞ በተቃውሞ ጎራ ውስጥ ፓርቲ እንደሌለ ማንም ያውቃል። ምክንያቱም በገዥውም ጫና በራሳቸውም በመከፋፈልም በምንም ትልቅ ፓርቲ ኢትዮጵያ ውስጥ እንደሌለ ወይም አገዛዙን ሊገፈትር የሚችል ፓርቲ እንደሌለ ይታወቃል። ስለዚህ አላማው ትልቅ ፓርቲ ማድረግና ከዚህ በፊቱ ሮሮ ዋይታ ማጋለጥ ምናምን የሚሉት ሳይሆን አማራጭ ፖሊሲ ሊያቀርብ የሚችል ድርጅት ማድረግ ነው። ፓርቲው ባዘጋጀው ጋዜጣዊ መግለጫና የውይይት መድረክ ላይ በቅርብ ከእስር የተፈቱት አቶ አንዱዓለም አራጌና የፓርላማ አባል የነበሩት አቶ ግርማ ሰይፉ የጋራ ኮሚቴው አባል በመሆን የታለመለትን ትልቅ ሀገራዊ አማራጭ የፖለቲካ ኃይል ለመፍጠር አብረው እየሰሩ መሆናቸውም ጠቁሟል። የሰማያዊ ፓርቲ የህዝብ ግንኙነቱ አቶ አበባ አካሉ በሀገሪቱ የታዩ ተስፋ ሰጪ የፖለቲካ ድርጅቶች እንዲጠናከሩ ሁሉም ኃይል በኃላፊነት ስሜት ሊሰራ ይገባል ብለዋል። ይህ ተስፋ ሰጪ ጅምር በሀገራችን ድጋሚ ተጨማሪ የህዝብ ቂትና ደም መፋሰስ ሳያስከትል የምንወዳትን ሀገራችንን ወደ ዲሞክራሲ ስርዓት እንድታመራ ዜጎች በተናጠል እንዲሁም የተደራጁ ኃይሎች በጋራ በከፍተኛ ጥንቃቄና የኃላፊነት ስሜት መስራት ይጠበቅብናል። ይህ ጅምር ወደኋላ ቢቀለበስ ኢህአዴግና የሚመራው መንግስት ብቻ ሳይሆን ሁላችንም በታሪክ ፊት ተጠያቂ መሆናችን ማወቅ ይኖርብናል።